Salam ditnachu, tonight Kabarachu, a channel itakatayuch. Amanu, Lusalam, Hulutinani, but I'm denying. And getting Hulachum, a midfell good negernaji met out, Bizarro Chachu, take a chungan. Ya could a better coach password, the Sikolufun ditargono, Yemen Kafto, Yemilom, but Ambusonate again. Bazim Messeret, the Nanta Masab, ehow video as the gay chaloing maratno. And getting the Meleketun as a coach, who let Silkano Yakapatan Yemen Meleketo, ye silk Messalia, Missage Lay Legavana, Lasayachu, Missage Lay Sengaba. Password taken. Ini kau tu nak lakukan, mungkin dalam tempat mereka tu tiada ramai milang, password tu ala aku tu. Awak nak mesti gada mungkin dalam tempat mereka tu, harus gada mesti mula hulur. Jadi okay, selalu incorrect ni milang. Selalu ini ni mungkin di target ni mereka tu. Nasi. Bagaimana mereka nazar selalu kunci mereka tu, bermiracle tinder na, bagi si malah dia mereka tu, bahulah tu bermiracle tinder mereka tu cakal, bagi si malah dia mereka tu cakal. Kena nazar, bahulah tu selalu kunci ya CPU aina tak cuci laya. Ini selalu ya CPU aina tu. SCPD ነው ይሄኛው ደግሞ SCPY አይነቱ MTK ነው እንዴት ነው ያወቀው ለምትሉ ደግሞ በቀላሉ ለነዚህ ለቁጥር ስልኮች የምንለይበት ዘዴ ነው ምሳሌ የምንለይበት ዘዴ ምሳሌ አሁን የኮምፒውተራችን ኬብል ሰክተናል ያው ኮምፒውተራችን አዘጋጅተናል መጀመሪያ ኮምፒውተራችን ላይ ዩኤስኤ ማላሪና ሚራክል ቴንደር የተባለቱን ክራክ የሆኑ ቦክሶች መጫን ይተበቅብናል አሁን የኮምፒውተር ላይ የሰካውትን ዩኤስቢ እዚህ ስልኩ ላይ ሰሰካው የሚያመጣ ጽሑፍ አለ እንደምትመለከቱት ቻርጀሪንግ U disk PC connecting የሚል ከሆነ ይሄ ስልክ ACPD ነው ማለት ነው የቁጥር የበተን ስልክ ነው በዚህም መለየት ይችላል አሁን በመላቹ ሌላም የምንለይበት ዘዴ አለ አሁን ይሄን ስልክ ደግሞ ምሳሌ ሲሰቀው ኖርማሊ ዝም ብሎ ቻርጅ ይሰቃል እንትን ይስባል እንደዚህ አይነት ጽሑፍ አያመጣም ስለዚህ ይሄ ስልክ ኤምቲኬ ነው ማለት ነው እንደዚህ ሲሰኩት ምንም አይነት ጽሑፍ ማያመጣ ከሆነ የቻርጀሩ የዚህ የስልኩ ቻርጀር ምንም አይነት ችግር ካለበት ሲሰቀው ምንም አይነት ጽሑፍ የማያመጣ ከሆነ ይሄ ስልክ ኤምቲኬ ነው ማለት ነው ስለዚህ እንዴት አርገን እንደምንከፍት ቀጥታ ወደ ሚራክል ቴንደርና ወደ ጂሲ ማላድ ነው የምንሄደው ማለት ነው እሺ እሺ እንግዲህ ውድ የቻናል የቤተሰቦች እስኪ ከየትኛው ስልክን ጀምር እስኪ ከኤሲፒዲ ከሆነው ስልክን ጀምር ኤሲፒዲ ስልኮችን እስኪ በሚራክል ቴንደር እንከፈተው አሁን የሁለቱንም ጥቅም እንዳሳያችሁ ማለት ነው ቀጥታ ሚራክል ቴንደር ላይ ነው የምገባው ሚራክል ቴንደር ላይ ከገባሁን በኋላ የነዚህ ስልኮች ቡትኬ ያላቸው እንደሚታወቀው ከዛ ኤሲፒዲ ላይ ነው የምገባው ኤሲፒዲ ላይ ከገባሁኝ በኋላ እዚህ ጋር የመመርጠው ቡትኬ እመርጥለታለሁ የነዚህ የቁጥር የበተን ስልኮች ቡትኬያቸው ምንድነው የሚመርጥላቸው ኤሲፒዲ 66 31 ESCP የሚለውን እንመርጥለታለን ማለት ነው እዚህ ጋር ከዚህ በኋላ የማረገው ምንድነው ሪድ ኢንፎርሜሽን የሚለውን እመርጥለታለሁ አሁን እነዚህ ESPD ስልኮች ቀጥታ ኮምፒውተር ጋር ሲገናኙልኝ ቡትኬ መጫን አለብኝ አሁን ብዙን ጊዜ ያስቸጋሪ የሚሆነው የስልኮችን ቡትኬ ለመለየት ያስቸጋል የብዙ አሁን ስልኮች እዚህ ጋር ይሆናል ከላይ ይሆናል ባክ በተን ይሆናል ኮኮብ ሊሆን ይችላል የተለያየ ሊሆን ይችላል ስለዚህ ምንድነው የምናረገው የስልካችንን ባትሪውን እናወጣለን ባትሪውን ካወጣን በኋላ እንደዚህ እንገጥምና ሁሉም እንግዲህ ከዛ እዚህ ጋር እንደምትመለከቱት ስታርት የሚለውን እንጫናለን ስታርት የሚለውን ከተጫነ በኋላ ምንድነው የምናረገው ሁሉንም ባንድ እንጫናለን ይሄንን እንግዲህ ከሁሉም አንደኛው ቡትኬ ሊሆን ይችላል ማለት ነው ይሄን ከተጫነ በኋላ አሁን ለሰካው ነው ኢሲቢውን ሰካውልኝ እንደምትመለከቱት አሁን ኮምፒውተሬ ላይ ያነብልኛል አያችሁት አይደል አሁን እንግዲህ የዚህን የስልክ ፓስዋርዱን ማወቅ እንችላለን ኦኬ የቆጠረ ነው እንጠብቃለን አይዋ ያሽታር ለእንግዲህ እንደምትመለከቱት ያው 100 ድረስ ይቆጥራል የስልኩ መረጃ እስከሚያነብ ድረስ ማለት ነው ኦኬ አሁን እንደምትመለከቱት እዚህ ስልኩ ላይ ይቅርታ ኮምፒውተራችን ላይ ሚራክል ቴንደር ላይ ማለት ነው እዚህ ጋር ስክሪን ሎኩ 2111 ነው ነገር ግን አላህ ኮዱ 1234 ነው አለ ማለት ነው እንግዲህ 1234 ብለን ቁጥሩን ስንከትለት ኖርማሊ ይከፍትልናል ማለት ነው እስኪ ቼክ እናድርገው አሁን ቼክ እናድርገው Okay.
ኦኬ እስኪ አሁን ቼክ እናርጋ አሁን መደወያው እንጫነው ፓስወርድ ጠይቆ ነበር እስኪ አሁን ሚራክል ቴንደር ባወጣልኝ ኮድ ንግባና 1234 ብዬ ለሙላለት 1234 አያሽ ታርለ ኤሲፒዲ ስልኮችን በቀላሉ በዚህ አይነት መልኩ በሚራክል ቴንደር መከፈት እንችላለን ማለት ነው እንግዲህ አሁን ቀጣ ደግሞ ወደ ኤምቲኬስ ንግባ አሁን ይሄ ኤምቲኬስ ስልክ ፓስወርዱ ተቆልፏል ይሄን ደግሞ ኤምቲኬስ ስልክ ደግሞ እንዴት አርገን እንደምንከፍተው በሚራክል ቴንደር መከፈት ይችላል ነገር ግን በዚያው ግር መንገዳችንን ደግሞ በዚህ ሲም አላዲን እንዴት አርገን እንደምንከፍት ላሳያችሁ አሁን በጂሲም አላዲን ለመከፈት ደግሞ ጂሲም አላዲን ክሊክ በማድረግ እንገባለን ከዛ በኋላ በቀላሉ እዚህ ጋር ኤምቲኬ ላይ የሚለውን እንጫናለን ከዛ እዚህ ጋር ሪድ ፓስወርድ የሚለውን እንጫናዋለን ላጥፋው ይለናል እዚህ ጋር ክሊክ የሚለው ማጥፍቶ እንዲነግረን ነው አለበለዚያ ኖርማሊ ደግሞ እኔ ፓስወርዱን ብቻ እንዲነግረኝ የፈለኩት ምንድነው የማደርገው ኮኔክት የሚለውን እንጫናና እዚህ ጋር ስታርት የሚለውን እንጫናለን ከዛ በኋላ የማደርገው ነገር እዚህ ጋር የስልኩን ባትሪ አወጣለሁ ባትሪውን ካወጣው በኋላ መልሼ ከታለሁ ከዛ በኋላ ምንድነው የማደርገው የተዘጋጀውን የኮምፒውተርን ዩኤስቢ ኬብል እሰካዋለሁ ማለት ነው እስኪ አሁን የሚፈጠረው ሁኔታ አብረን እንመልከት ሰካውት ኮምፒውተራችን ጋር አያችሁት አይደለ ኦኬ አያችሁት አይደለ በዚህ አይነት መልኩ እንግዲህ ኤምቲኬ ስልኮችን ደግሞ በጂሲኤም አላዲን ማወቅ እንችላለን እዚህ ጋር አንላክ ኮድ ብሎ 0883 ተብሎ ነው ይሄ ስልክ የታሰረዋለን እሺ እስኪ አሁን ቼክ እናድርገው 0883 ነው የታሰረው ብሎኛል በጂሲኤም አላዲን ያወጣልኝ እስኪ ስልኩን እንቀሰቅሰውና አብረን እንየው እሺ 0883 ከዛ አያችሁት አይደለ በዚህ አይነት መልኩ በቀላሉ የቁጥር የበተን ስልኮችን ፓስወርድ ተቆልፎ ማለት እንግዲህ ፓስወርድ ረስተን ሊሆን ይችላል አስረናቸው ከጠየቁን በዚህ አይነት መልኩ ማጥፋት እንችላለን እርግጠኛ ነኝ በዚህ ትምህርት እንደምትጠቀሙ ያው በስነ ስራ ከተከታተላችሁ ተጠቃሚ ትሆናላችሁ በያስባለሁ ይሄ ትምህርት ይሄ ቪዲዮ ከተመቻችሁ ላይክ ማድረግ አትርሱ እንዲሁም ደግሞ ለቻናላችን አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ ይሆኑልናለን የስካውን ፕሮግራም አዘጋጅቼ ያቀርብኩላችሁ እኔ መሐመድ ኢብራሂም ነኝ በዚሁ እሰናበታችኋለሁ መልካም ጊዜ